ውድ ተማሪዎች እንኳን ወደ ኢኬቲዩ ኦንላይን ስኩል በደህና መጣችሁ። በዛሬው ትምህርት የምናየው ስለ ሲስተም ዩኒት ይሆናል። የኮምፒውተራችን ሲስተም ዩኒት የምንለው ወይም ኬዝ በውስጡ ምን ምን ነገሮች አሉት የሚለውን እናያለን። በጥሞና ተከታተሉ። ትምህርት ክፍል 10 በዚህ የትምህርት ክፍል የምናየው ስለ ሲስተም ዩኒት ነው። ሲስተም ዩኒት ወይም ኬዝ የምንለው እናያለን። ሲስተም ዩኒት ከፕላስቲክና ከቆርቆሮ መሰል ብረቶች የተሰራ ሳጥን መሰል ቅርጽ ያለው ሲሆን በውስጡ የኮምፒውተር አጠቃላይ የኤሌክትሮኒክስ እቃዎችን ይይዛል። በሲስተም ዩኒታችን ውስጥ አጠቃላይ የኮምፒውተራችን ሜን ፓርት የምንላቸውን ፕሮሰስ ለማድረግ የሚያገለግሉን ኢንፑት እና አውትፑት ዲቫይሶችን ለማገናዘብ የሚያገለግሉ ነገሮችን በውስጡ ምን ምን አካላቶች እንዳሉ እናያለን። ሲስተም ዩኒት ውስጣዊ ክፍሎች የምንላቸው ይህን ይመስላል። በሲስተም ዩኒታችን ውስጥ የተለያዩ ኬብሎች አሉ። የፓወር ኬብሎች እና የዳታ ኬብሎች የምንላቸው፣ ሃርድ ዲስክ ኬብሎች ከዚህ ሴንስ አድርጎ የሚረዳውን ያሳየናል ማለት ነው። በሲስተም ዩኒታችን ውስጥ የምናገኛቸው ለምሳሌ እንደ ፓወር ሰፕላይ፣ እንደ ሲፒዩ፣ የተለያዩ ዳታ ኬብል እና ቪጂአይ ኬብሎች፣ አርትሜቲክ ኤንድ ሎጂክ ዩኒት ካች የምንለው ወይም የተለያዩ ሌቭል 1 እና ሌቭል 2 ካች የምንላቸው ቦርዶች አሉ። በዋናነት በዚህ በሲስተም ዩኒት ውስጥ የምናገኘው ማዘር ቦርድ የምንለው ነው። ማዘር ቦርድ ወይም ሲስተም ቦርድ ማለት የሲስተም ዩኒታችን ውስጥ ዋና የሰርኪዩት ቦርድ የምንለው ነው። ማዘር ቦርድ ኮምፒውተሩን እንደ ቤዝ በመሆን የኮምፒውተሩ አካላቶች አቅፎ የሚይዝ መሳሪያ ነው። በውስጡ ራም፣ ሲፒዩ፣ ሚሞሪ፣ የተለያዩ ስሌቶች፣ ሲሞስ ባትሪ፣ የሲፒዩ ፋን ማቀዝቀዣ እንዲሁም የፓወር ሰርኪዩቶች ይይዛል። ማዘርቦርድ ስዕሉ እንደምናየው ይህን ይመስላል። በሲስተም ዩኒታችን ውስጥ ተጣብቆ የምናገኘው ነው። በውስጡ ለምሳሌ እነዚህ የተለያዩ ካፓሲተሮች፣ ትራንዚስተሮች አሉ። እዚህ ጋር የራም ማስቀመጫ ስሎት ይባላል፣ ወይም ራም ስሎት እንለዋለን። ራም የተለያዩ ራሞችን ለመያዝ ያገለግለናል። ይችን ቦታ የምናያት ምን ትባላለች? የሴንትራል ፕሮሰሲንግ ዩኒት ቦርድ የምንላት ናት፣ ወይም ሴንትራል ፕሮሰሲንግ ዩኒት የሚቀመጥባት ናት። ይቺ ፋን ነች። ቦርዱ ውስጥ ሙቀት እንዳይፈጠር ወይም ከተለያዩ አደጋዎች ለመከላከል የምታገለግል የሲፒዩ ፋናችን የምንላት ናት። እነዚህ ስሎቶች ናቸው። ለምሳሌ ኮምፒውተራችን ላይ የቪዲዮ ካርድ አለ፣ የተለያዩ ስሎቶች አሉ። እነሱን ተጨማሪ የሆኑ ስሎቶችን መጨመር ስንፈልግ በእነዚህ ስሎቶች ማድረግ እንችላለን ማለት ነው። የተለያዩ ቺፖች አሉ በማዘርቦርዳችን ላይ የምናገኛቸው። እዚህ ጋር የምናገኘው ምን ይባላል? ሲሞስ ባትሪ ይባላል። ሲሞስ ባትሪ የምንለው ኮምፒውተራችን ኮንፊገር ለማድረግ ዴቱን ሊሆን ይችላል፣ ወይም ኮንፊግሬሽኑን ለማስተካከል ያገለግለናል። ስለዚህ አጠቃላይ የኮምፒውተራችን ፕሮሰስ ለማድረግ ማኔጅ ለማድረግ ስራው የሚካሄደው ማን ላይ ነው? ማዘር ቦርድ ላይ ነው ማለት ነው። ይሄ ማዘር ቦርድ ፓርታችን ነው። ፓወር ሰፕላይ ማለት ለምን ያገለግለናል? ፓወር ሰፕላይ ኮምፒውተሮች የኤሌክትሪክ ኃይል እንዲያገኝ የሚያገለግል መሳሪያ ነው። ኮምፒውተራችን ኤሌክትሪክ እንዲያገኝ ምን ያስፈልገናል ማለት ነው? ፓወር ሰፕላይ ያስፈልገናል። ከመብራት ኃይል የሚለቀቀው ኤሌክትሪክ ኦልተርኔት ከረንት ወይም ኤሲ ይባላል። ቀጥታ ከኤልፓ የምናገኘው። ኮምፒውተሩ የሚሰራው ደግሞ በዳይሬክት ከረንት ነው። ሁለቱን የሚያመጣጥን ወይም ባላንስ የሚያደርግ ኤሲ ከረንትን ወደ ዲሲ ከረንት ኮንቨርት የሚያደርግ ምን ያስፈልገናል? ፓወር ሰፕላይ ያስፈልገናል ማለት ነው። ፓወር ሰፕላይ የምንለው ይሄ ነው። ፓወር ሰፕላዩ ኤሲን ወደ ዲሲ ኮንቨርት ካደረገ በኋላ ወደ ማዘር ቦርዳችን ይልከዋል። ከማዘር ቦርዳችን ወደ ተለያዩ ኬብሎች በኬብል አማካኝነት በፓወር ኬብላችን አማካኝነት ወደ ሲዲ ድራይቭ ሊሆን ይችላል፣ ወደ ሃርድ ዲስካችን ሊሆን ይችላል፣ ወይም ወደ ተለያዩ አቅጣጫ ወደሚያስፈልጋቸው ፓወር ወደሚያስፈልጋቸው ይልካል ማለት ነው።
ፓወር ሰፕላይ የሚያገለግለው አልተርኔት ካረንት ወደ ዲሲ ካረንት ለመቀየር ነው። በሲስተም ዩኒታችን ላይ ያለው ማብሪያና ማጥፊያ ኮምፒውተራችን ለማብራት ወይም ለማጥፋት ያገለግላል። ኤሌክትሪክ ሲቲ ሙቀት እንዳይፈጠር ሲስተም ዩኒት ውስጥ ፋን ይገጠምለታል። ስራውም ለማቀዝቀዝ ነው ማለት ነው። ቀደም እንዳየነው የሴንትራል ፕሮሰሲንግ ዩኒታችን ራሱን የቻለ ፋን አለ ወይም ማቀዝቀዣ ፓወር እንዳይፈጠር የሚያገለግል ፓወር ሰፕላይያችን ላይ ምን አለው ማለት ነው? የራሱ ፋን አለ። ኤሌክትሪኩ ዳይሬክት ኮምፒውተራችን እንዳያቃጥለው ወይም ዳሜጅ እንዳያረግብን ማቀዝቀዣ ሙቀቱን የሚያቀዘቅዝልን ፋን ያስፈልገናል ማለት ነው። ስለዚህ በአጠቃላይ ስናያቸው በዚህ ትምህርታችን ላይ ሲስተም ዩኒታችን ማለት የኮምፒውተራችን አጠቃላይ ያሉ ፕሮሰሶች ከኢንፑት የተቀበላቸውን ዳታዎች ተቀብሎ ፕሮሰስ አድርጎ እስከሚወጣ አውትፑታችን እስከመናገኝ ድረስ የሚያገለግለን ነው ማለት ነው። በሲስተም ዩኒታችን ውስጥ የተለያዩ ፓርቶች እንዳሉ አይተናል። ዝርዝሮችን በዚህ መሰረት መጠቀም እንችላለን ማለት ነው። ተማሪዎች ትምህርቱን እንዴት አገኛችሁት? በዛሬው ትምህርታችን ስለ ሲስተም ዩኒት ምንነት አይተናል። ሲስተም ዩኒት ወይም ኬዝ የምንለው የኮምፒውተራችን ዋና አካል እንደሆነ ተነጋግረናል። በውስጡ ያሉትንም ፓርቶች አይተናል። የዛሬው ትምህርታችን ይህን ይመስላል። ኢኬቲዩብን ሰብስክራይብ በማድረግ ትምህርቱን ላይክ እና ሼር በማድረግ ለሌሎች እንድታዳርሱ እንጠይቃችኋለን።